ሰላም ውድ ቤተሰቦች እንደምን አላችሁ? በዛሬ ቪዲዮአችን ደግሞ ሚልክ ፕሮዳክሽን ኤንድ ፕሮሰሲንግ የሚለውን አግሪካልቸር ዩኒት 99.4 ነው የምናየው። አብራችሁን ሁኑ። ሚልክ ፕሮዳክሽን ኤንድ ፕሮሰሲንግ ይላል። የወተት ምርትና ሂደቱን ነው የምናየው። ሚልክ ፕሮዳክሽን የወተት ምርት Dairy type cattle are primarily adapted to converted feed to maximum dairying የጤፍ አይነት ከውቶች በዋናኝነት የሚለምዱት ምግብ ከፍተኛ ጥራት ያለው ወተት እንዲሆን ለማድረግ ነው። ወተት የወተት ተዋጽኦ ዋነኛ ምርት ነው ማለት ነው። and milk contains variety of nutrients የተለያዩ ኒውትሪንት like calcium, iodine, potassium, phosphorus, fat, vitamin 2 and milk B2 and B1 የምንላቸው ወተት እንደ ካልሲየም፣ እንደ አዮዲን፣ እንደ ፖታሲየም፣ ፎስፎረስ ቫይታሚኖች B2 እና B12 ያሉ የተለያዩ ንጥረ ነገሮችን የያዘ ነው። ሚልክ ኢዝ ኢምፖርታንት ሴኩሪቲ ሚልክ ምንድነው? ያው የታወቀ ነው፣ ለምግብ ዋስትና በጣም አስፈላጊ ነው። it influences income and nutrition. It influences both income and nutrition በገቢም ሆነ በአመጋገብ ላይ ተጽዕኖ ያሳድራል፣ በሁለቱም ማለት ነው። and there are two types of milking system ሁለት ሚልኪንግ ሲስተም ሁለት አይነቶች የወተት ስርዓቶች አሉ። ዘሳር ሃንድ ሚልኪንግ and ማሽን ባለፈው ያየነው ማለት ነው። በእጃቸው ወይም ደግሞ በማሽን ያልባሉ ብለን ያየነው ማለት ነው። The choice of the system depending on the operation of economic efficiency and number of cows to be milked. የስርዓቱ ምርጫ የተመካው በስራ ደረጃ በኢኮኖሚ ቅልጥፍና በወተት በሚጠቡ ላሞች ላይ ብዛት ዲፔንድ ይሆናል ማለት ነው። and select the calm and quiet place for milking. ላሞች የሚያጠኑበት የተረጋጋና ጸጥታ የሰፈነበት ቦታ ይመርጣሉ ማለት ነው። Some important consideration involved milking. Some important consideration involving ከወተት ጋር የተያያዙ አንዳንድ አስፈላጊ ጉዳዮች the first one milk frequency ነው። የወተት ድግግሞሽ የወተት መደጋገም is milking can be done twice or 13 times a day but the interval must be regular. ወተት በቀን 2 ወይም 3 ጊዜ ሊከናወን ይችላል። ይሁን እንጂ የጊዜ ልዩነት ቋሚ መሆን አለበት። ያ ማለት አንድ ቀን በተመሳሳይ ሰዓት የምናልብ ከሆነ ለጉዳት ሊደርሱ ስለሚችሉ ድግግሞሽን መቀነስ አለብን፣ ወይም ደግሞ ሰዓቱን መቀየር አለብን። ለምሳሌ ፈረንጅ ላም ከሆነ ብዙ ጊዜ በቀን 3 ሊታለብ ይችላል ማለት ነው። A sudden change in the time of milking affects the total yield. A sudden change in the time of milking affects the total yield. ወተት በሚጠቡበት ጊዜ ድንገተኛ ለውጥ በአጠቃላዩ ምርት ላይ ተጽዕኖ ያሳድራል። ስለዚህ ሚልኪንግ ፍሪኩዌንሲ ዲፔንድ ኮንሲደር ማድረግ አለብን ማለት ነው። ሚልኪንግ ኢንተርቫል ነው ሊለው። ሚልኪንግ ኢንተርቫል ማለት የወተት ጊዜ ታይም ነው። ኢንተርቫል ቢትዊን ሚልኪንግ አፌክትስ ቦዝ ኳንቲቲ ኤንድ ኮምፖዚሽን ኦፍ ሚልክ። በወተት መካከል ያለው የጊዜ ልዩነት በወተት መጠንም ሆነ በተቀናናቢነት ላይ ተጽዕኖ በኮምፖዚሽን ማለት በመፈራረስ ማለት ነው። ኮምፖዚሽን በሁለቱም በኮምፖዚሽንም በኳንቲቲንም ምን ያደርሳል? በብዛትም ሆነ በኮምፖዚሽን ዲፔንድ ይሆናል፣ አፌክት ያደርጋል። and milk the ideal interval is 12 hours. በጣም ተስማሚ የሆነው ጊዜ ስንት ነው የሚባለው? 12 ሰዓት አወር ነው በሳይንስ የሚባለው። and milking duration ከታይም ጋር የተያያዙ ናቸው እነዚህ። milking duration ማለት የወተት ጊዜ፣ ይሄም የወተት ጊዜ milking intervalም የወተት ጊዜ ነው። milking duration is the ideal milking duration is 5 to 6 minutes for machines and 7 times for handling. ስናልብ የምንቆየው ጊዜ ምንድነው? ማሽኖች
ለማሽኖች እና 7 ደቂቃ ፎር 5 እስከ 6 ደቂቃ ለማሽን 7 ደቂቃ ደግሞ ለእጅ ብንቆይ አሪፍ ነው ማለት ነው። ምክንያቱም ላሟ ላይ ወይም ደግሞ ወተት ፕሮዳክሽኑ ዝቅ እንዳይልብን እንዳይጎዱ ከፈለግን። ሌላው ሚልኪንግ ኦርደር ነው። ሚልኪንግ የወተት ትዕዛዝ suggested order is suggested order የታሳቢ ቅደም ተከተሎች የመጀመሪያው ምንድነው? The first one is first calcifer free mistakes. The second one is older cows free of mastitis. The third one is cow with history of mastitis. Fourth, cows with quarters producing abnormal milks. The first one, first calves heifer is free of mastitis. የመጀመሪያ ጥጃ ሂሳብ ከማስቲስ ነፃ መሆን አለበት። ጥገኛ ነገሮች ነፃ መሆን አለበት። older cows free of mastitis. older cows free from mastitis ከኦልደር ካው ኦልደር ማለት ትልቆቹ የተለቁት ማለት ነው። በእድሜ የገፉት ከምን ከማስቲሲስ ነፃ መሆን አለባቸው። ፈርስት ምን አልነ? ካልቭ ማለት ጥጃ ማለት ነው። and older cows free of mastitis ኦልደሮችም የሌለባቸው የቆዩ ላሞች ቢሆኑ አሪፍ ነው። and cows with history of mastitis but not showing the symptom የማስቲስ በሽታ ያለባቸው ሆኖ ምልክቶችን የማያሳዩ ላሞች እነሱንም ማስመርመር አለብን። and cows with quarters producing abnormal milk ያልተለመደ ወተት የሚያመርቱ ላሞች እነሱን ኮንሲደር ማድረግ አለብን ማለት ነው። newly introduced animal should be milked separately until their status is determined. አዲስ የተዋወቁ እንስሳት ደረጃቸው እስኪወሰን ድረስ በተናጠል ማጥመቅ ይኖርባቸዋል ማለት ነው። keeping the suggestion milk order will help to prevent cross infection during operation. የወተት ቀዶ ህክምና በሚደረግበት ጊዜ የታዘዘውን የወተት ቅደም ተከተል መጠበቅ ኢንፌክሽንን ለመከላከል ይረዳል። ስለዚህ እነዚህን 4 ስቴፖች እና እነዚህን ኮንሲደር ማድረግ አለብን ማለት ነው። the other one is concepts of lactation cycle in dairy production. ምንድነው የሚለን? በወተት ምርት ውስጥ የላክቴሽን ዑደት ጽንሰ ሐሳብ ነው የምናየው። the lactation cycle is the period between one calving and the next. የላክቴሽን ዑደት በአንድ ካልቪንግ እና በሌላው መካከል ያለው ጊዜ ነው። mostly cow calves every 12 months as the most they must calves in order to be able to produce milks. አብዛኛው ጊዜ ላሞች ወተት ለማፍራት ሲሉ በየ12 ወሩ ምን ይላሉ? be able to produce milk ይጣላሉ። እንትናቸውን ጥጃቸውን ሊወልዱ ከሆነ ጡት ያቆማሉ፣ መስጠት ያቆማሉ፣ ሊዋጉ ይችላሉ ምናምን። ስለዚህ እነዛ ምንድናቸው? ምልክቶም ሊሆን ይችላል ሲምፕተሞች ናቸው ማለት ነው። the cycle is split into 4 phases. ምን ዑደቱ በ4 ደረጃዎች ይከፈላል። the early አንደኛው the early በቀደመ ጊዜ፣ mid lactation መካከለኛ፣ መሃል and late lactation ዘግይቶ ማለት ነው። and dry period ማለት ደረቁ ጊዜ ማለት ነው። and normal lactation length for dairy cow usually last around 10 months. ለአንዲት የወተት ላም የተለመደ የቅብጠት በደንብ በቃ ቆየ ከተባለ እርዝመቱ አብዛኛውን ጊዜ የሚቆየው ከ10 ወር ወይም ደግሞ 305 ቀናት ገደማ ነው ማለት ነው። and the remaining 2 months are known as the dairying of periods ይላል። የቀሩት 2 ወራት የማድረቅ dairying of ማለት የማድረቅ ማለት ነው። የማድረቅ ጊዜ በመባል ይታወቃሉ። የማድረቅ ያ ማለት ላሟን እንድትወልድ ሌላ ማድረቅ ማለት ነው። and the colostrum is the first milk producer the cow after calving.
ኮለስትረም የምንለው ላሟ ሊወለድ ልጁ ካቆመች በኋላ ከካልቪንግ በኋላ ወተት ልታመርት የመጀመሪያው ማለት ከምታመርተው ወተት የመጀመሪያው ኮለስተረም እንለዋለን ማለት ነው። ልጅ ወልዳ የምታመርተው መጀመሪያው ወተት ኮለስተረም ይባላል። and milk yield will arise during the first months after calving followed by a long period of continuous decline ወተት ከቆራረጠ በኋላ ባሉት የመጀመሪያዎቹ ወራት ውስጥ ይጨምራል። ከዚያም ለረጅም ጊዜ ያለማቋረጥ ይቀንሳል። ኮንቲኒየስሊ ምን ይሆናል? ዲክላይን ይሆናል ማለት ነው። ይኸው እዚህ ጋር እንደምታዩት ምን አለ? ሚልክ ፕሮዳክሽኑ በግራፍ ተቀምጧልና በመንስ ሲሰላ ላክቴሽን ኦፍ ከርቭ ነው የተቀመጠልን። እዚህ ጋር ምን አለ? ፒክ ይልድ አለ። ፒክ ይልድ ማለት ከፍተኛ ምርት የምታመርትበት ሰዓት ማለት ነው። የት ነው? እዚህ ጋር ፒክ ይልድ። ይኸው እንደምታዩ ግራፉ የሚያሳየን እዚህ ጋር ከፍተኛ ምርት ታመርታለች። በማኖር ሁለተኛው ወር፣ አራተኛው ወር፣ ስድስተኛው ወር፣ ስምንተኛው ወር እያለ ይቀጥላል። እንደዚህ እያለ መጥቶ እንደዚህ ይኸው ዳታው ምን እያለ ነው የመጣው? እየቀነሰ ነው የመጣው። ስለዚህ የግራፍ የሚያሳየን ሚልክ ፕሮዳክሽኑ በየትኛው ወር ሞስትሊ ፕሮባብል ነው የሚለውን ነው ማለት ነው። እዚህ ጋር ፕሪሲስተንሲ ተቀምጦልናል። ፕሪሲስተንሲ ማለት ጽናት ማለት ነው። ጽናት ማለት ነው። ያ ማለት እዚህ ጋር በኮንስታንት አይደለም እየሄደ ያለው። እዚህ ጋር ምን እያደረገ ነው? ግራፉ እንደዚህ ነበረ። ከዛ እዚህ ጋር ሚልክ ፕሮዳክሽን ቨርሰስ መንዝ ኦፍ ላክቴሽን የተሰጠን በዚህ ሲሰላ በየትኛው ወር፣ በ12ኛው ወር፣ በአንደኛው ወር ምን ያህል ነው የሚለውን አስቀምጦልናል ማለት ነው። and the other one the shape of the lactation curve will differ for each individual and also the breed of the animal ይለናል። የዚህ የሻፕ ኦፍ ላክቴሽን የላክቴሽኑ ቅርጽ ለእያንዳንዱ ግለሰብና ለእንስሳው ዘር ይለያያል ማለት ነው። and feeding the animal management will also influence the shape of the curve of the significant total produced milk ይለናል። produced milk በተጨማሪም የመመገብና የማስተዳደር ልማድ በቅርጽ ላይ ተጽዕኖ የሚያሳድር ከመሆኑም በላይ በሚመረተው ወተት አጠቃላይ መጠን ላይ ከፍተኛ ተጽዕኖ ያሳድራል ማለት ነው። ፒክ ይልድ የምንለው ከፍተኛ ምርት የሚኖረው መቼ ነው? is the point where the cow reaches the highest milk production level during the entire location እንደምታዩት እዚህ ጋር ፒክ ይልድ ማለት እዚህ ጋር ያለበት ማለት ነው። ስለዚህ ይሄም በዚህ ሰዓት ምንድነው ማለት ነው? ከፍተኛ ሚልክ ፕሮዳክሽን የሚመረትበት ነው። ከፍተኛ ምርት በመለወጥ የጥንት ወቅት ከፍተኛ የወተት ምርት ደረጃ ላይ የሚደርስበት ሰዓት ምን ፒክ ይልድ እንለዋለን። ኖርማሊ ዘ ፒክ ኢዝ ሪች 4 to 10 አፍተር ካልቪንግ ምንድነው አብዛኛውን ጊዜ ከፍታው ከ4 እስከ 10 ሳምንት የሚደርስ ነው። and milk yield remains high for while and the gradual declines in the latter stage of lactation የወተት ምርት ለጥቂት ጊዜ ከፍ ካለ በኋላ ቀስ በቀስ እየቀነሰ ሊሄድ ይችላል። ይኸው ከላይ ግራፉ እንደሚያሳየን እዚህ ጋር ሁለተኛው ወር፣ አራተኛው ወር፣ ስድስተኛው መድረቅ ስለሚመጣ እየቀነሰ መምጣቱ አይቀርም ማለት ነው። the dairy period is the most important phase of dairy cows lactation cycle ይለናል። በደረቆ ወቅት የወተት ላም ዑደት ዋነኛ ምዕራፍ ነው ማለት ነው። ዋነኛ ምዕራፍ ነው። the dairy period normally ranges from 55 to 60 days አብዛኛውን ጊዜ ደረቆ ወተት ከ55 እስከ 60 ቀናት ይለቃል። ደረቆ ወተት ማለት ነው። አንዳንዴ ምን ይደረጋል? እንዲሁም ልጁም ተወልዶ ላይወጣ ይችላል። የማይወጣበት ሰዓት አለው ማለት ነው። የማይወጣበት ሰዓት አለ። ስለዚህ ያ ምን ከ55 እስከ 60 ቀናት ምን ይሆናል? ይለቃል። this means the preparing of the cow for the next calving or lactation ምን ይለናል? ይሄም ላሟን ለቀጣዩ ካልቪንግ ወይም ለጥግ ለማዘጋጀት ነው። ደርቆ የዛኛው ወተቱ የሚጠባው ልጅ ጨርሶ ከ50 እስከ 60 ቀን ጠብቶ ያኛውን ደግሞ ሌላ ካልቪንግ ለመውለድ እንድትወልድ የምናደርገው ማድረቅ ሂደት ነው ማለት ነው። ይሄ
ይሄ ፕሮሰስ ማለት ነው። Therefore, the abnormality during the dairy period will have negative effect on the cow's health and production after calving. በመሆኑ በደረቅ ወራት የሚፈጠር ማንኛውም ችግር ከላሟ ጤንነትና የወተት ምርት በኋላ አሉታዊ ተጽዕኖ ይኖረዋል ነው የሚለን። cows could be encouraged to maximize intake during early lactation. ምንድነው ላሞች ገና ከጅምሩ በእርግዝና ወቅት የሚጠቀሙበትን ጊዜ ከፍ እንዲያደርጉ ማበረታታት ይኖርባቸዋል ነው የሚለው። and cows should be maximum dry intake no later than 10 weeks. ላሞች ከ10 ሳምንት ባልበለጠ ጊዜ ውስጥ ከፍተኛ መጠን ያለው ደረቁስ ያለ መጠን መውሰድ ይኖርባቸዋል። የሚበሉት ምግብ ደረቅ የሆነ ቁርስ መብላት ይኖርባቸዋል ነው የሚለው። እዚህ ጋር እንደምታዩት አስቀምጦታል። ቦዲ ዌይታቸውን ምን ይመስላል የሚለው ቦዲ ስቶር፣ ሚልክ ፕሮዳክሽን፣ ድራይ ማተር ኢንቴክ፣ የሚወስዱት ደረጃ ሌቭሉ፣ ቦዲ ስቶሪ ሪጅን ፎር ኔክስት ላክቴሽን፣ ለቀጣይም እንዴት ይዘጋጃሉ፣ ድራይ ፔሪየድ የማድረቅ ለዛኛው ደግሞ ለምኑ ካልቪንጉ ለመጠበቅ ማለት ነው። ይሄ ምንድነው የሚያሳየን? ቼንጅስ ቦዲ ዌይት ድራይ ማተር ኢንቴክ ኤንድ ሚልክ ፕሮዳክሽን ኦቨር ሲንግል ላክቴሽን ፔሪየድ ያሳየናል ማለት ነው። the other one is milk processing. milk is valuable nutrition food. ወተት ለምግብነት ጠቃሚ ምግብ ነው ብለና ስንነሳም however milk is an excellent medium for the growth microorganisms. ይሄም ደግሞ ለምን አስተዋጽኦን ይሁን እንጂ ወተት ለረቂቅ ተዋሲያን እድገት በጣም ግሩም የሆነ መድኃኒት ነው። so these results the spoilage and food borne consumers. ይሄ ደግሞ ሸማቾች እንዲበዘብዙና በምግብ ወለድ በሽታ እንዲታከሙ ምክንያት ይሆናል። the shelf life of milk be extended several days through techniques such as cooling or fermentation or processing እንለዋለን ማለት ነው። የወተቱ መደርደሪያ እንደ ማቀዝቀዣ ኩሊንግ ያልነው ማለት ነው። ወይም ማብቀል ወይም ማፍላት ባሉ ዘዴዎች አማካኝነት ለበርካታ ቀናት ሊዘልቅ ይችላል ማለት ነው። and the other one is milk processing converts raw milk into high valuable dairy products such as pasteurized liquid milk, cream, yogurt, cheese, butter and የምንለው ማለት ነው። ሚልክ ፕሮሰሲንግ ወደ ምን ኮንቨርት ይሆናል? ወደ ፓስቸራይዝድ ሊኩዊድ ሚልክ፣ ክሬም፣ ዮገርት፣ ቺዝ፣ በተር ኤንድ ጄሄ። ያ ማለት የወተት ተዋጽኦዎች ጥሬ ወተትን ወደ ፓስቸራይዝ ፈሳሽ ወተት፣ ክሬም፣ እርጎ፣ አይብ፣ ቅቤና የመሳሰሉ ከፍተኛ ዋጋ ያላቸው የወተት ተዋጽኦዎች እንዲሆን ያደርጋል ማለት ነው። and hygiene at all stage my collection and processing very important. ሃይጂን በሁሉም ደረጃዎች ላይ የንጽህና አጠባበቅ በወተት ስብስቦችና አሰራር በጣም አስፈላጊ ነው ማለት ነው። milk can be transported in milk can bulk tanker from collection from processing center. ምንድነው ወተት በወተት ማጠራቀሚያዎች ወይም በብዛት በሚገኙ ታንከሮች ውስጥ ከሙዲየም ምጽዋት ወደ ማቀነባበሪያ ማዕከል ማጓጓዝ ይችላል። ወደ ሌላ ባንክ ኦፍ ታንከር ፍሮም ኮሌክሽን ፕሮሰሲንግ ሴንተር ብዙ ታንከሮች ከስብስብ ወደ የመስሪያ ማዕከል በልክ ኦፍ ታንከር ማለት ማሰባሰቢያ ታንከሮች ማለት ነው። there are several reasons for milk processing. የተለያዩ ለወተት አሰራር በርካታ ምክንያቶች አሉ። basically milk is processed to increase shelf life and palatability of milk products. በመሰረቱ ወተት የሚሰራው የመደርደሪያ ህይወትን እና የወተት ውጤቶችን ቅማመንት ለመጨመር ነው። ደግሞ ሚልክ ፕሮዳክሽን ለመጨመር ነው። ፕሮሰሲንግ ሪዲዩስ በልኪነስ አሰራሩ በልኪነስን ይቀንሳል። ለምሳሌ ካን ሪዲዩስ ዘ ስፔስ ቴክን ባይ ሚልክ በወተት የሚወሰደውን ቦታ መቀነስ ይችላል። ዚስ አለው ፕሮዲዩስስ ቱ አክሰስ
distant markets and satisfy consumer demands ይሄ ደግሞ አምራቾች ርቀው ወደሚገኙ ገበያዎች ለመግባትና ሸማቾች ፍላጎት ለማሟላት ያስችላቸዋል ማለት ነው። the other one is pasteurized milk ነው። አንድ በአንድ ስናያቸው pasteurized milk ማለት pasteurized milk is dairy milk that is heated to high temperature and cooling using a simple heating process to destroy any harmful bacteria and microorganism ፓስተርን ማለት ፓስተርነት ያለው ወተት ማለት ነው። ይሄም ደግሞ በሃይ ቴምፕሬቸር ማንኛውንም ጎጅ ባክቴሪያና ረቂቅ ተዋሲያን ለማጥፋት ቀላል በሆነ የማሞቂያ ሂደት አማካኝነት ወደ ከፍተኛ ሙቀት የሚሞቅና የሚቀዘቅዝ የወተት አይነት ነው። this also extends the shelf life ይህም የመንደርደሪያውን እድሜም ያራዝማል። ሼልፍ ላይፍ ማለት እድሜውን ማራዘም ማለት extend the shelf life ማለት እድሜውን ማራዘም and the supermarket's milk is also pasteurized ሱፐርማርኬቶች ምንጊዜም ፓስቸራይዝድ ይሆናሉ ማለት ነው። በዚህ ጊዜ during pasteurization milk is heated to between 65 degrees Celsius for 20 to 30 minutes or 72 to 75 degrees Celsius for 15 to 30 seconds ያ በፓስቸራይዝ ጊዜ ወቅት ከ20 እስከ 30 ደቂቃ ወይም ከ72 እስከ 75 ከ15 እስከ 30 ሴኮንድ ድረስ ከ63 እስከ 65 ዲግሪ ሴልሺየስ ድረስ ይሞቃል ማለት ነው። ይሞቃል። the simplest equipment requirement open boiling over a fire በጣም ቀላል በሚፈለገው መሳሪያ ሰዓት ላይ የተከፈተ የፈላ ማገዶ ይሄኛው ማለት ነው። በሙቀት በምናሞቅበት ሰዓት ያ ማለት ሙቀት ሂት አፕላይ ስናደርግበት ለምሳሌ ወተት ከሆነ ምንድነው ወደ አይብ ለመቀየር እንደዚህ እንደሚገፉት ሂትም አፕላይ ልናደርግበት ስለምንችል ማለት ነው። pasteurized milk has shelf life to 3 days and up to 12 days if kept at 40 on the environment conditions pasteurized milk has shelf life ወተት የመንደርደሪያ እድሜ ወይ ደግሞ የወጣትነት እድሜ ከ2 እስከ 3 ቀናት እንደ አካባቢው ሁኔታ በ4 ዲግሪ ሴልሺየስ ከተጠበቀ እስከ 12 ሰዓት እስከ 12 ቀናት ሊቆይ ይችላል። the other one is cream is a dairy product composed of higher butter fat ክሬም የምንለው ምንድነው? ከፍ ባለ ቅቤ የተዋቀረ የወተት ተዋጽኦ ሲሆን when milk is left to stand for the lighter fat globes rises to the top ይህም ደግሞ ወተት ለተወሰነ ጊዜ ቆሞ ሲቀር ቀለል ያለ የስብ ግሎብል ወደ ላይ ይወጣል ማለት ነው። at the top this top layer of fat called cream የከፍተኛ የሆነ በሚኖርበት ሰዓት የስብ ንጣፍ ክሬም ይባላል። የከፍተኛ የሆነ ቶፕ ሌቭል ላይ ሲሆን በተርፋቱ ምን እንላለን? ክሬም እንላለን። whereas the remaining milk is known as milk እንለዋለን። whereas the remaining milk is known as skim milk የቀረው ወተትን ግን የተንቆጠቆጠ ወተት ይባላል። የተንቆጠቆጠ ወተት ስኪም ማለት የተንቆጠቆጠ ወይም ደግሞ ያልደረሰ at the top ላይ ያልደረሰ እንለዋለን። separation can be achieved using a manual or powered centrifuge separator መለያ ማግኘት የሚቻለው መመሪያ ወይም ፓወርድ ሴንትሪፊዩግ ሰፓሬተር በመጠቀም ነው። ይሄም ማቴሪያል ነው። ስለዚህ ይሄን ተጠቅመን ምን እናገኛለን? ሰፓሬሽን መለያውን ማግኘት እንችላለን። there are different types of cream each with different for fat concentration የተለያዩ ክሬሞች አሉ። እነሱም የራሳ ዲፈረንት መጠን አላቸው ኮንሰንትሬሽን አላቸው ማለት ነው። ሲንግል ኦር ላይት ክሬም ኮንቴንስ ቀላሉ ስንት ይዛል? ነጠላው ወይም ቀላል ክሬም 18% ይዛል። ሚልክ ፋት whereas double or heavy ክሬም ስንት ይዛል? ነጠላው ወይም ቀላል ክሬም 18% ኖርማሊ ኮንቴንስ 48 ያ ማለት ሲንግል ክሬሙ ስንት ያዘ? 18 ሚልክ ፋት ዌር ዳብል ወይም ደግሞ ሁለተኛው የምንለው ስንት ይዛል?
48 ይይዛል። ስለዚህ ክሬም ኢዝ ሌግዠሪ አት ዘ ቶፕ ከፍተኛ ሬንጅ ሲሆን ነው። ስለዚህ ሌግዠሪ ነው። ክሬም ሌግዠሪ የቅንጦት ማለት ነው። ኢን ኮፊ አስ ፊሊንግ ኢን ኬክስ ኦር አስ ኢንግሪዲየንት ኢን አይስክሬም። ክሬምን ለምን እንጠቀመዋለን? የቅንጦት እቃ ሲሆን በቡና በኬክ መሙላት ወይም በበረዶ ክሪያ ውስጥ ንጥረ ነገር ሆኖ ያገለግል ይችላል ማለት ነው። ስለዚህ ቬሪ ኢምፖርታንት ነው ማለት ነው። ፈርመንትድ ክሬምስ ካን ኦልሶ ቢ ፕሮሰስድ ኢንቱ በተር ኤንድ በተር ሚልክ። በተጨማሪም የተፈላ ክሬም ወደ ቅቤና ቅቤ ወተት ሊገባ ይችላል ማለት ነው። ፈርመንትድ ሚልክ የምንለው ነው። ፈርመንትድ ሚልክ ፕሮዳክትስ አር created when the ferments with specific king bacteria yeast ያ ማለት ፈርመንትድ ሚልክ የምንለው የፈላ ወተት ውጤቶች የሚፈጥሩት ፈልቶ የሚያመጡት ለውጥ ባክቴሪያዎች አንዳንድ ጊዜ እርሾ በሚፈልሱበት ጊዜ የሚፈጠረው ማለት ነው። the acidity of prevent the growth of microorganisms and the fermentation of preserves the milk for long time። ምንድነው? አሲዲቱ ረቂቅ ተዋሲያን እያንዳንዱ የሚከላከል በሆነ በላይ በሚፈላው ወተት ለረጅም ጊዜ እንዲቆይ ያደርጋሉ ማለት ነው። ለምሳሌ ዮገርት የምንለው ማለት ነው። ዮገርት ምንድነው? እርጎ የምንለው። ስለዚህ አሁን ይሄ እርጎው ምንድነው? ምን በሚሆንበት ሰዓት ነው የሚወጣው? ፈርመንትድ ከተብላላ በኋላ የሚወጣው ሪዛልት ማለት ነው። ዮገርት ኢዝ ዘ ቤስት ናውን ፈርመንትድ ዲያሪ ፕሮዳክት። ዋነኛውና ታዋቂ ፈርመንትድ ዲያሪ ፕሮዳክት ማለት ነው ዮገርት ነው። እርጎ በብዛት የሚታወቅ የተፈላ የወተት ተዋጽኦ ነው፣ ከተፈላ በኋላ የሚወጣ። ዮገርት ኢዝ ፕሮዲውስድ ቢንግ አዲንግ ኤ ሚክስድ ካልቸር ኦፍ አልኮል ባሲሊየስ ቡልጋሪየስ ኤንድ ስቶፓክስ ቴርሞፒሌስ ኢን ሬሽዮ 1:1 ይሆናል። በዚህ ገልጸዋል። ዮገርት የሚመረተው ላክቶባሲለስ ቡልጋሪስ ስቴፕቶኮስ ቴርሞፋለስ በአዝ 1:1 ድብልቅ ባህል በመጨመር ነው። በእነዚህ ፕሮሰሶች እነዚህ ሳይንሳዊ ቃላቶች ስለሆነች ልትይዟቸው ይገባል። ቴርሞፊሌስ፣ ላክቴስ፣ ቡልጋሪስ፣ ስቴርፑሊስ በእነዚህ ይፈጠራል ማለት ነው። ኤግዛምፕል ሚልክ ሹገር ወደ ላክቶስ የሚቀየር፣ ላክቴስ ወደ ምን? ወደ ላክቶስ የሚቀየርበት ፕሮሰስ ማለት። ሚልክ ኢዝ ኖርማሊ ሂትድ አት 70 ዲግሪ ሴልሺየስ ፎር 20 ሚኒትስ። ወተት በተለምዶ ከ15 እስከ 20 ደቂቃ በ70 ዲግሪ ሴልሺየስ ይሞቃል። ዩዚንግ አን ኦፕን ቦይሊንግ ፓን ኦር ሲስተም ጃን ፓኬትድ። ምንም በመጠቀም የተከፈተ የፈላ ማስሮ ወይም የእንፋሎት ጃኬት በመጠቀም ማለት ነው። the milk cools then the culture is added። ወተቱ ወደ 30 እስከ 40 ዲግሪ ሴልሺየስ ይቀዘቃል። ከዚያም ባህሉ ይጨምራል ማለት culture is added። the product is lift temperature to 32 to 40 degrees Celsius for approximately 5 hours for the fermentation process to be completed and then immediately cooled 40 degrees። እሱም ምርት በግምት ለ5 ሰዓት ያህል የሙቀት መጠን ከ32 እስከ 47 ዲግሪ ሴልሺየስ ይቀራል። ከዚያም ወዲያውኑ ወደ 4 ዲግሪ ሴልሺየስ ይቀዘቅዛል ማለት። ሌላው ቺዝ ነው። ቺዝ ማለት አይብ ነው። ስለዚህ አይብ ቺዝ ኢዝ ኮንሰንትሬትድ ፎር ሚልክ ፋት ኤንድ ሚልክ ፕሮቲን። ቺዝ በወተት ቅባትና በወተት ፕሮቲን የሚገኝ ንጥረ ነገር ነው። ቺዝ ካን ፕሮዲውስስ ፍሮም ሁል ሚልክ፣ ሶር ሚልክ፣ ስኪም ሚልክ ኤንድ በተር ሚልክ። ወተት ያው ከብዙ ሊመረት ይችላል። አይብ ከሙሉ ወተት፣ ከምን ሊመረት ይችላል? ከሁሉም፣ ከጥምድ ወተት ወይም ሶር ወተት፣ ከሆምጣጣ ሆቴሎች ወተቶች፣ ከቅቤ ወተትና ከቅቤ ወተት አይነቶች ሊመረት ይችላል ማለት ነው። the cheapest way is production from butter milk skim or skim butter milk or skim። በጣም ርካሽ የሆነው መንገድ ከቅቤ ወተት ወይም የወተት ምርት ምንድነው? ቺዝ ነው። cheese is produced with the objective to prolong the shelf of product። አይብ የሚመረተው የምርቱን መንደርደሪያ እድሜ ለማራዘም ባለው ዓላማ ነው and reduce
Spoilages reduce the load and increase palatability. ምንድነው ምኑን ይቀንሳል? ስፖይሎጂየስ መቀነስ፣ ሸክሙን መቀነስና ፓላታቢሊቲውን መጨመር ማለት ነው። Despite variation due to several factors, cheese has all milk content and basically composed of concentration milk fat, casein salt, lactose, and to some extent albumin. አይብ በተለያዩ ምክንያቶች የተነሳ የተለያዩ ነገሮች ቢኖረውም ሁሉም የወተት ይዘቶች ያላቸው ሲሆን በመሰረቱ በወተት ስብ፣ በካሲን፣ በጨው፣ በላክቶስ እንዲሁም በተወሰነ መጠን ቢሆን አልቡሚንን ያቀፈ ነው ማለት ነው። አልቡሚን ያልነው ማለት ነው። in making cheese አይብ ስናዘጋጅ milk is coagulated by direct acidification by lactic acid produced by bacteria by adding rennet or combination of acidification rennet ሚልክ በምናዘጋጅበት ሰዓት ምን እናደርጋለን? ሚልክ በምናዘጋጅበት ሰዓት አይብ በሚሰራበት ወይም ደግሞ ይሄ በሚሰራበት ሰዓት በቀጥታ አሲድነት በባክቴሪያ በሚመረተው ላክቲክ አሲድ ፌኔት በመጨመር ወይም ደግሞ የአሲድነትን የሬኔትን ውህድ በመጨመር አጣምረን ሜክ ማድረግ እንችላለን። አፍተር ዛት ከዚህ በኋላ ምን እናደርጋለን? አፍተር ኮአጉላንት ከዚህ በኋላ heated about 54 at last 20 minutes ምንድነው የሚለው ቢያንስ ለ20 ደቂቃ ያህል በ50 ዲግሪ ሴልሲየስ ያህል ይሞቃል ማለት እናሞቃለን። ይሄን ካረግን በኋላ the solid left referred to cheese while the fluid left is whey በግራ በኩል ያለው ጠንካራ ሰው አይብ ተብሎ ሲጠራ የተረፈው ፈሳሽ ደግሞ የጠበረ እንለዋለን። hard cheeses have most of the wide range out and hard pressed ያ ማለት ለማለት ፈልጎ ነው። ሃርድ ቼሶች ወይም ደግሞ እነዚህ ጠንካራ አይቦች አብዛኛውን የአበባ ጉንጓን ይደርቅና ይጫናል። ሶፍት ቼዞች እነዚህ ደግሞ ሶፍት የምንላቸው ደግሞ ለስላሳዎች ማለት ነው። soft cheese contains some of the whey and are not always pressed እነዚህ ለስላሳ አይቦች አንዳንድ የውሃ አይነቶችን የያዘ ከመሆኑ በላይ ሁልጊዜም አይጫንም ማለት ነው። and cheeses can be stored for a long time to 5 to 10 degree celsius ለዚህኛው ደግሞ 5 to 10 degree celsius መቆየት ይችላል ማለት ነው። and the other one is butter ነው። butter ቅቤ የምንለው ማለት butter is a semi solid product made by churning fresh or fermented cream ምንድነው? at the top ላይ እንትኑ ላይ at the top ሲገኝ ነው ብለናል። ቅቤ የከፊል ጠንካራ ምርት ሲሆን የሚሰራው ትኩስ ወይም የተፈላ ክሬም በመቀባት ነው። ክሬሙን የፈለውን ክሬም ደግሞ ስንቀባው ምን እናደርጋለን? ወደ በተር እንቀኛለን። it contains approximately 80 to 85 milk fat በግምት ከ80 እስከ 85 የወተት ስብ ይይዛል and 15 to 60 water and percent solids SNF ከ15 እስከ 16% ውሃ 2% ጠንካራ ያልሆነ ስብ SNF ይይዛል ማለት ነው። and it may be yellow or white ከለሩ ሊቀየር ይችላል። የሎም ወይትም ይሆናል። ብዙ ጊዜ ግን white ነው የሚሆነው። it has bland flavor and slightly salty taste ምንድነው? ጣዕሙ ትንሽ ጨዋማ ጣዕም አለው። butter is valuable product that has high demand and used ingredient other fooding process ምንድነው? ቅቤ ከፍተኛ ተፈላጊነት ያለውና በሌሎች የምግብ አሰራር ውስጥ እንደ ንጥረ ነገር የሚያገለግል ጠቃሚ ምርት ነው ማለት ነው። ጠቃሚ ምርት the other one is ጊሄ ያልነው ማለት ነው። ጊ ያልነው I don't know this ትርጉሙን አላወቅኩትም። ጊሄ ማለት also known as qualified butter oil ይሄ ጊሄ የምንለው በተጨማሪ የተብራራ ቅቤ ዘይት በመባል ይታወቃል። and can be prepared from butter by direct heating to
ቱ 110 እስከ 120 ዲግሪ ሴልሲየስ ምን ይሆናል? ቅቤ በማሞቂያ ቅቤ ሊዘጋጅ ይችላል። ሚልክ ኦር ክሬም ኢዝ ቸርንድ ኢንቱ በተር ኤንድ ዘን ዋተር ኢዝ ኢቫፖሬት አት ኮንስታንት ሬት ኦፍ ቦይሊንግ። ያ ማለት በወተት ወይም ክሬም ወደ ቅቤ ይቀዘቅዛል። ከዚያው ውሃው በሚያቋርጥ ፍጥነት ይተናሉ ማለት ነው። ይሄ ካንስ ቢ ስቶርድ ሞር ኢዚሊ ዛን በተር ኢን ዘ አብሰንስ ኦፍ ሪፍሪግሬሽን። ማቀዝቀዣ በሌለበት ጊዜ ከቅቤ ይልቅ ይሄ በቀላሉ ሊቀመጥ ይችላል። ምክንያቱም ያኛው ማቀዝቀዣ ስለሚፈልግ ምን በተር ማለት ነው። ይሄ ኢዝ ኦልሞስት ኢንታይርሊ በተር ፋት ምን ይይዛል? ሙሉ በሙሉ ቅቤ ነው ማለት ይቻላል። ምንም የተለየ ነገር የለውም። ስለዚህ ያው ይሄ ማለት ምን ማለት እንችላለን? በተር ፋት ቅቤ ነው ማለት እንችላለን ማለት ኢት ሃዝ ኖ ኦር ላው ሞይስቸር ኤስኤንኤፍ ኮንተንትስ which inhibits bacterial growth። ምንም አይነት ዝቅተኛ እርጥበት ኤስኤንኤፍ ይዘት እርጥበትና ኤስኤንኤፍ ይዘት ይህም የባክቴሪያ እድገትን ምን ይሆናል? ላው ያደርጋል። ኤስኤንኤፍን ኮንተንቱንና ሞይስቸሩን ላው ያደርጋል ማለት ነው። which inhibits bacterial growth ባክቴሪያል ግሮውዞችንም ደግሞ ይቃወማል። ኢንሂቢት ያደርጋል ማለት ነው። ኢንሂቢት ያደርጋል። እሺ ፓርት 5 ላይ ዲያሪ ካትል ሃውሲንግ ማኔጅመንት የሚለውን ይዤላችሁ እመጣለሁ። ዲያሪ ከብቶችን አስተዳደር እንዴት ነው የሚለውን በቀጣይ ቪዲዮአችን እናያለን። ለዛሬው እዚህ ላይ ይበቃና ስለተከታተላችሁኝ አመሰግናለሁ። ለቻናሌ አዲስ ከሆናችሁ ሰብስክራይብ ማድረግ እንዳትረሱ። አመሰግናለሁ።